እንደነሽ ደናደርኩ ዶክተር ስቲል ለዋዜ ማለት የተመለከተዋቸው ነው ሽቶች ካሉስ ማለት ለአዲስ አበባ ለዋዜ ማለት የተመለከተዋቸው ነው ፔሽንቶች ጋር ብቻ ነው ለይቱስ? አዎ አንተ ለዋዜ ማለት የተመለከተካቸው ነው ፔሽንቶችን ካርድ መጣ ለይተው በደንብ አድርገው አይተው ነው ይዘው ይሄዱት። ምን ነው ዶክተር አንተ ሳታውቅ ነው እንደሰሩት? ኮምፕሌን ያቀረበ ፔሽንት ነበር እንደማለት ወይ ዶክተር ባንተ ላይ አረ ምን እኔ እንደው ፔሽንቶች ሁሉ አመስግነው ተደስተው ሲሄዱ እኮ ነው ማቀር አይሹ ቢሆን ነገር አለበት እንዴ ዶክተር? ምን ነው ትደብቀኛለች ብለ ተጠረጠርከኝ? ለዋዜ ማለት የተመለከተኳቸው ነው ፔሽንቶች ካርድ ለይቶ ለምን ኮሌክት እንዳደረገ የሰማሽው ነገር አለ? እሱ ምንም ማቀም ነገር የለም። ግን ዶክተር እንደው አሁን ያንተ እንድንጋጤ ሳይ እኔ መጣጣር ነው። ማለት ከዶክተሩ ጋር የመጣው ሰው እንጃ ምን ማለት ሳይሆን አይቀርም። እንደው ነገር ስራ ሁሉ ጥንቃቄ የተሞላበት የጥርጣሬ እንዴ አራይ የተጠና ሳይመንት ሎን ጀምሮን ይመስላል። ምን አጣደፈሽ? ጥማት እኮ ረጋተ ብሎ ግዜ ተወስዶ የሚሰራ ነው። አቶ አካልኮ ቶሎ እንዲሰራላችሁ ይፈልጋሉ። እኔን ሳታማክሪሳቸው ጋር መሄድ አልነበረብሽም። ኖ አልሄድኩም። ምን ቢሄድስ ምን ችግር አለው? እሱ መብትሽ ነው። ያውሳቸው ሳግዛት አይደለም ያሉት በስተርጅና አጋጅ ሊሆን እንጂ ቀንም አብረን እኮ ነው የምንሰራው። ይሄንን ስራ ይሄንን ጥናት ተባብረን አሪፍ አድርገን መስራት አለብን። ለላይኒም ፈተንበት ስለሆነ ጊዜ መስጠት አልፈልግም። እሱስ ልክ ነሽ። የመጀመሪያሽም ስለሆነ ድብልቅ ልቅ ነው የሚልብሽ። ግድለም እንደምንም ወጣዋለሁ። ከላልካቶ ቀለም የተረጆቹን ስም ዝርዝር የሚማሩበትን ትምህርት ቤት አድራሻና የቤተሰቦቻቸውን ለምን ለምን ስትሉ ለእንዳታ መሰብሰብን ጀምር። ቆይ ዳታውን ከማን ላይ ነው የምትሰበስቢው? ከተማሪዎቹ ከአስተማሪዎቻቸውና ከትምህርት ቤቱ ላይ ነው። ይሄን ያህል ምን ያደርግልሻል? ይሁሉ ጋጋታ ያጠና ነው። ምን ነው ታጠኙ? አቶ ቀለሙ መቼም ይሄ ጠፍቶ አይመስለኝም። እንዴ የምናቀርበው እኮ አመታዊ ሪፖርት ነው። በሪፖርቱ ላይ ደግ በዚህ አመት በተረጆቹ ላይ የመጣው ለውጥ የግድ መካተት ይኖርበታል። እንዴ ረጆቻችን እኮ ገንዘባቸው በትክክል ስራ ላይ መዋሉን የሚያረጋግጡት እንደዚህ በጥናት የተመሰረተ ሪፖርት ስናቀርብላቸው እኮ ነው። አንዴ ጠብቂኝ። ናው ነው ለጠይቅ ምን ሆነ ብለሽ ወጣሽ? ለመምጣት እዛ ከማንም ጋር ተሳሰቀለሽ? አሳዝናል። ጀመረ አለው ነው ስራ ላይ ነበር። አሁን ሰጣ ስራ ትጆናችን ወሬዎች ወሬው ከመቼው ነው? አንዴ መስከረ ምን ምን ሆነ መስሏቸው? አሁን ተረጋጋና ምን እንደተፈጠረ ነገር አንዴ ምን ነው ነገር አለ። ሜዲካል ዳይሬክተሩ ያናገረ ፍቃደኛ ነው። ስብሰባ ላይ ነው ስራ ላይ ነው ያለ ሰበብ ያለ ማለት ነው። ተደለለ ነው ይፈልጋል። የፔሽንቶችን እስከ ለምን ተነስተዋል? ለአዲስ አበባ ተዋዜ ማለት የተመለከተባቸው የፔሽንቶች ካርድ ብቻ ለይቶ ለምን እንደፈለጋቸው ነገር ምን ካልሰ ዘርተን ደው ምንድነው? አቧራ መስለን አቧራ ለብሰን የሰራናቸው ዶክመንቶች ናቸው።
እና ምን ላርጋቸው? እነዚህ ማለት መስሪያ ቤቱ ሲቆረቆር ጀምሮ ለረጂዎቻችን የተላኩ ሪፖርቶች ናቸው። አንዲት ስታት የለባቸው አንዲት እና ስለዚህ እነዚህን ጥናቶችና ሪፖርቶች ብቻ ሞዲፋይ ማድረግ ነው የሚጠበቅብን። ሌላ ዝባዝን ካስፈልግም ቋንቋውን ለውጥ ማድረግ ብቻ። ኖ በደም ሳናጠና ማይፖርት አንጽፍም። አቶ ቀለሙ እኔ እንደዚህ አይነት አሰራር አላውቅም። ጎሽ አታውቁም አልሽን? እግዚአብሔር ይስጥሽ። እራስ ደብን በደም ስደብን በደም ስደብን ስድብ ይሄ ምን ስድብ? ሰደብሽን እኮ ይዘርሽ ሜላት ምን ቀረሽ? እስከዛሬ ሲሰራበት የነበረውን አሰራር እኮ ያለውቀት የተሰራ ነው አልሽም እኮ። ስሚ የመስሪያ ቤት እስከዛሬ ፈንድ ሲያገኝ ቆየው እኛ ባጠናነው ጥላት ላይ በተመረኮዘ ሪፖርት ነው። አንድም ቀን ሪፖርታችን ተነቅፎ ያውቃል። ይከባሽ እኛ ማመስገን ነበርብሽ። ይሄን ሁሉ ሽብር ምትበዩ እኛ ፊታችንን አጥቁረን በሰራነው ፕሮጀክት እና ሪፖርት ነው። እናንተ አጥንታችሁ ከሰራችሁ ታዲያ እኔ ላጥና ብል ምንድነው ጥፋቴ? የተጠና ነገር ይያለልሽ አዲስ ማጥራት ለምን አስፈልገሽ? ስም ብለሽ አርፈሽ እንግሊዝኛውን ለወጥ አድርገሽ አታቀርቢውም እንዴ? እንደሱ ማል አደርክ እንግዲህ እኔ የመሰለኝ ነግሬሻለሁ። ከዚህ በኋላ አንቺ ፋንታ ነው። ኦኬ ጥሩ። እኔ ከጀምሮ ልጆቹ የሚማሩበት ትምህርት ቤት ድረስ ሄጄ መረጃ ሰበስባለሁ። እሱ ያንቺ ምርጫ ነው። እኔን ግን አይመለከተኝም። ቆይ አቶ ቀለሙ ይሄንን ስራ ከኔ ጋር መስራት አልፈልግ። ስሚ አንነገልም ከርሽ ቀስቀስ በይ ተሷት ወራጭ ካለቆች ጋር ደግሞ እንዳታነካኪ። ስሚ ጥናት ላይሽ ነገር ፈቃድ የሚያስፈልግሽ ይመስለኛል። ቤት ጥናት ይባልልኛል ደግሞ አንዱንም ሳይዙት ስንጥር የምታከል ዲግሪ ይዙና ዓለምን የጨበጡ ይመስላችኋል? አቤት አዎ አይደል? አቤት አዎ አዎ። አንድ አጥኚ ቡድን ወደ እናንተ ጋር ይመጣል መሰል። ዘሮ ሮማን እንደሆነ በቂ እዚህ ቤት ተስተንግዶ ለኛ የሚገባኝ ነው። ወይ ምን ጎደለ በላይ ምን እንጨርብ? ቤት ቤታንት ስላታው አዘይዛ ተመጣለች ደሞ ተጋባው ለጋራት ማን መሆነ? ለምን ድነው የምትመጣው ነው ያላቀረብሽልኝ? የለም እንጂ ጻጥ ወይ መልስ አልፈልግም። ታዲያ ሌሎ ከየት ላምጣ? ዝም በይ ታዲያ አዋዚ ሆኖ እኮ ጣፋጭ ነው በላይ ይባክ በእኔ ሞት ትንሽ ቅመስ ውስጥ እኮ በሚጥሚጡ አይደለም የተናደደው። ታዲያ ምን አድርጊ ነው የሚለው? በግድ ሳቅሳቅ እውነቱን ነው። ታዲያ እንግዳ ፊት የምን መቆዘታተር ነው? ቤጂ ወደ ስራሽ ነቃ ብለሽ አስተናግጂ ቤጂ። ወይ ሰው ከአስር አመት በፊት የተለየሁት ጓደኛዬን ፌስቡክ ላይ አላገኘሁትም። ወይ ሰው ወይ ቴክኖሎጂ ያልሞተ ሰው ይገናኛል የሚባለውን አሁን ገና አመንኩ። አደም አድ ይላል። አደም ለአንድ ነገር ሰው ምንድን ነው ገባች? አደም በእናትህ አዳምጠኝ ፕሊዝ።
ዳጊ ተንስተሃል? አዎ። ጎሽ። ታሪያት መጣም እንዴዚ? አልመጣም። ለምን ዳጊ? እየጠበኩህ እኮ ነው አንተ ትመጣለህ ብዬስ ካሁን ምሳዬን አልበላሁም። እሺ እመጣለሁ። ጎሻ። በልና ቶሎ። እዛ እንደተጋደምክ አባት እንዳይመጣሽ። እሺ። ዳጊ ይኸውልህ እዛ ቁም ሳጥን ውስጥ አዲስ ቼክ አለ። ኧረ እኔ እንደዚህ አይነት ነገር ይያልን ቀፋቀሱ? እድ ቀጥቃጣ በል ይዘና ቶሎ። እሺ ትርንጎ ያን ሪሞት አቀብኝ። General Trading የhard chrome plating አገልግሎት መስጠት መጀመሩን በደስታ ይገልጻል። ለፕላስቲክ ሞልዶች፣ ለፕላስቲክ ውጤቶች ማምረቻ ማሽነሪ ሞልዶች፣ ለትልልቅ ተሽከርካሪዎች የስፔር ፓርት ሞልዶች፣ ለተለያዩ ማሽነሪዎች ለሚያገለግሉ ሞልዶች የhard chrome plating አገልግሎት ሲፈልጉ ደስ General Tradingን ያስተውሱ። በተጨማሪም በአማሩ ዲዛይኖች የተዋቡ ዝርግና ጎድጓዳ ሳህኖች፣ የሰርቪስ ማቅረቢያ ትሪዎች፣ የስኳር ማቅረቢያዎች፣ ኩባያዎችና ጭልፋዎች፣ ለሆስፒታልና ለኮሌጆች የሚያገለግሉ ፓርቲሽን ትሪዎች በጥራት እናመርታለን። ደስ General Trading ወይዘሮ ማርታ በህግ ፊት ሁሉም ሰው እኩል ነው። ለናሸንፍም ዳናሸንፍም ምን ይችላል? ለምን አቀረበው ማስረጃ መስረት? ከዚህ በላይ ምን ማቀረብ እንችላለን? አቶ ተሰማ እኔ አንድም ሳይቀር ንብረት የመካፈል ፈልጋለሁ። እሱ ይደረስበታል ግዴለም። ይልቅ ያልነገርሽ መረጃ ካለ አንድም ሳታስቀሪ ንገሪ። ለምታቂው ለጠበቃ የሚደበቅ ሚስጥር የለም። እንዳልኩሽ ሁሉ ይህን ክርክር መርታት የምንችለው በምናቀርበው መረጃ ትክክለኛነት ነው። እሱ እውነትን ነው። እኔ መቼም በዚህ ትሸንፋለህ ብዬ አልገምትም። እስቲ ጉዳዩን መረምረውና ፍቺው ብቸኛና የመጨረሻ አማራጭ ከሆነ መፋታትም አለብን። ለንብረት ክፍፍሉ ችግር እንዳይፈጥር ብዬ እንጂ። የለ ወይዘሮ ማርታ ግድ የለም ማርታ በልኝ። እሺ አንቺም ይህን የፍቹን ጉዳይ ሰከን ብለሽ አስቢበት። አስቤበታለሁ። ብቻ አንተ ፈጠን በልልኝ። ምንድን ነው ይህ? ግብር ይውጣ ስራ ነው። ምን ሆነህ ነው አንተ? በግብዶ ሲጻፍ እኮ ነው የሚታይ። በንድፍ ላይ ያለ ውበቱ ምን ይከብድ? ንድፍ ነው እንጂ ዋናው
የግብር ይውጣ ስራ ነው ሰራው እንዴ ደዝም ብዬ ነው ኒ ቃብ ዳንስ ይችላል ተመስጠት ሁሉ ማዋዋን ነበርብን አረ ሁሉ ምናምን ሙዴሉ ዋናው መግባባት ነው ማዘር አይ ወዴ ዛሬ ግዜ ሁሉ ቀማኝ ሁሉ ሌባ በሆነበት ሰዓት በምን ተተማመናል በነገራችን ላይ ባለቤቴ በጣም የታወቀ ጠበቃ ነው ምንም ነገር አለውል እንድንሰራም እንድናሰራም አይፈቅድም ለዴዴ ይሻላል መሰለኝ ተከየፉበት እንብቻ ታዲያ ይሄንን ሁን አንተ የሚለው ጎላ ጎላ አድርገህ ጽፈዋል እሺ ታዲያ ደግሞ ይሄንን ፊደሎቹን ስጽፍ ባረንጓዴ ቢጫ ቀይ ቀለም ድርበህ ነው ምጽፋቸው አባቴ በህይወት ሳለ እንደ ሀገሩ ባንዲራ የሚወደው ነገር አላባ ፋዘር አርበኛ ነበር አርበኛ ሲሉ አርበኛ መስል አርበኛ ይደላኛ ወርቅ አርግ ይተራሉታል አዎ ለኔ ሳይሆን ለሱ ብለ አባቴ በልጅነቴ ይሄን ሆቴል ያወረሰኝ ዝም ብሎ ለኔ መጠቀሚያነት ብቻ ይመስላል ስሙን እንደማስጠራለት ስለሚያውቅ በእለቱ ያያቸውን ፔሽንቶች የስም ዝርዝር እና አንተ እንዳከምካቸው ማረጋገጫ ነው ይሄ ምን እንደሚፈልጉ ላንተ ማነገሩ ሊነግሩኝ ፈቃደኞች አይደሉም የምናጣራው ጉዳይ አለ ብቻ ነው ያሉኝ እስቲ እኔም ለማጣራት ሞክራለሁ አንተ ብቻ ብዙ አትጨነቅ ምንም ነገር ቢመጣ ሆስፒታል እኮ ነው አመሰግናለሁ ዶክተር መብራት ከፍልልኛል መብራት ምንድነው ይሄን ያህል ጊዜ ፈጅባል አንድ ጊዜ ከፈለ አርገህልኝ ትመጣለህ እንጂ ስንት ሜድበት ቦታ ያያለ አቤል ሰላም ነው? አለሁልሽ እኔ ቆንጆ። ከቢሮ ወጣሽ መጥቼ ፒክ ላርግሽ? ዛሬ እንኳን መገናኘት ምን ይችላል መስለኝ። ከመው ሚል ተነጋግረን ወደኛን አስተውቅሻለሁ ብዬ ቀጥሬ። ሶሪ አቤል ለነገ ስራ መዘጋጀት ያለብኝ ነገር ስላለ ነው። ይሄ ነው አዛሪ ከኔ ጋር ታድሪ ፈልጌ ነበር። ምን? በቃ የሆነ ዝግዘግቼ ነበር። በቃ አትመጪ። ኦኬ ያለት ገና በጠዋት አሳብደሽን ስለነበር በሙሉ ልቤ አልሰራሁት እድሜ ላንቺ አንቺ ነሽ ጉድ ያደረግሽ እኔ ደሞ ምን አልኩ አንቺ ረስተሽው እኔ ግን አረሰሁት ዋዜማ መሆኑን ማስታውሰውም ለዛ ነው እኔ ዋዜማ ቀን ትዝም ይለኝ አሪፍ ምሽት እንዳሳለፍ እሱ ማታ ነው ገና ጠዋት ቢሮ ይበርልኝ ከዛም ወልፋጣ ዶክተር ጋር አፍላፍ ገጥመሽ ስታወሪ አልደረሰሽ እና ባውራስ ይሄ አንተ ስራህን በስነስርዓት እንዳትሰራ አድርገው የገዛ ቢሮ ይበርልኝ ፍቅረኛዬ ከሌላ ሰው ጋር ሰው ያያት አፍላፍ ገጥማስተውራ ምንም የማይሰማኝ ድንገ ይመስልሻል ደሞ ቀልቼ እንዳይመስልሽ ቀልታለሁ ኖ ከሱ ከፍ አድርገሽ ልታስቢው ይችላልሽ እኔ ማንንም እንዲደፍረኝ አልፈልግም ገባሽ እሺ እንስሜትን ለምቦ ፈጥራ እስከነግሬሽ መጠበቅ አልነበረብሽ እያንዳንዱ ነገር መናገር አለብኝ አሁን ይሄን ምን አወራሽ ከዚህ ደሞ እንደዚህ ሆነ ክሊኒክ ባታድር ደስ ይለኛል የፈራው መስላል አልፈራው ካልመሸ ከክላስ ወጣ በዙ መጥቻ ይሃል ኮልስቲ ሜል ምክትል ሳስ ከያለው ግን ዳታ እንዳስብስብ ይፈልጉ ነው እንዴ አልገባኝ እሱን ነው አውቃለሁ አደራ የተልከሰከሰ ነገር እንዳሰኝ ነካባብ ዞሮ ተመልሶ የሚያስጠይቅ ሰንጭ ነው ነካባብ ምን ለዛ ብዬ ኮን ያለፈውን ሪፖርት አልደግም የሚያልኩት ጥሩ አርገሻል ነገር ግን ሰውየው
ቅድመጥናት ያስፈልግም ያለበት ምክንያት ትፈልግ ሃይ እንዴት አመሻችሁ ደህናሽ እሺ ደህና መሻችሁ አይ ማሚዬ እንዴት ነሽ ዳጊስ ገብቷል ረስቸው ነው ጓደኞቼ ጋር ምናምን ጥናት አመሻለሁ ምናምን ብሎ ይነበረ አንቺ ጋር መጣም እንዴ ኧረ ከኔ ጋር ነው ያለው ታዲያ አንቺ ጋር ቆለ ምን አጠያይቀሽ እንዴ ቀድሞ ይገብቶ ይሆናል ብዬ ነው ምናልባት